መከላከያ መከላከያና የክልሉ መንግስት ህግ የማስከበሩን ተግባር በቅንጅት እየሰሩ መሆኑን የአማራ ክልል መንግስት ኮሚኒኬሽን ቢሮ አስታወቀ የህግ ማስከበር እርምጃውን በሚመለከት የሀገር መከላከያ ሰራዊትና የክልሉ መንግስት የጋራ መግለጫ ሰጥተዋል ዝርዝሩ እንደሚከተሉ ይቀርባል በአማራ ክልል የተፈጠረውን ግጭት ለማስቆምና በክልሉ ሰላምን ለማስፈን የክልሉ መንግስትና የመከላከያ ሰራዊት በጋራ በመሆን ህግ የማስከበር ስራ እያከናወኑ መሆኑን ገልጸዋል የክልሉ መንግስትና የመከላከያ ሰራዊት በጋራ በሰጡት መግለጫ በክልሉ 14 ወራትን ያስቆጠረው ግጭት በክልሉ ህዝብ ላይ ሰብአዊና ቁሳዊ ውድመት ማድረሱን ገልጸዋል አሁን በክልሉ እየተደረገ ያለው ህግ የማስከበር ስራ በክልሉ ብሎም በሀገሪቱ ዘላቂ ሰላም ለማስፈን ያለመ መሆኑንም ገልጸዋል ባለፉት 14 ወራት ችግሩን በሰላማዊ መንገድ ለመፍታት የተለያዩ የሰላም አማራጮች በመንግስት በኩል መቅረባቸውን የገለጹት የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው የተደረጉ ጥረቶች ውጤት ለማምጣታቸውንም ገልጸዋል የክልሉ መንግስትና የመከላከያ ሰራዊት በጋራ እየወሰዱት ያለው ህግ የማስከበር እርምጃ የታጠቁ ኃይሎችንና በመንግስት መዋቅር ስር ያሉ አመራሮችን የሚያካትትና ተጠናክሮ የሚቀጥል መሆኑንም ገልጸዋል ይህ በተለያየ መንገድ የሚፈጸም ነው በተለይ ደግሞ አንደኛ ስምሪት በሚሰጡ መሪዎች ላይ እርምጃ መወሰድ እንዳለበት ታምኖበታል በዚህ መሰረት ያሁላችንን በቅርብ እንዳየ ነው በርካታ የፅንፈኛው መሪዎች እርምጃ ተወስዶባቸዋል በቀጣይ ይሄ ተጠናክሮ ይቀጥላል ለሰላም የተዘረጋን እጅ ያልተቀበለ መቼም ቢሆን የተከፈተ የሰላም ደጅን አማራጭ አርጎ ያልወሰደ ኃይል መጨረሻ ይሄ ነው የሚሆነው ማለት ነው ይሄ ተጠናክሮ የሚቀጥል ነው የሚሆነው በሁለተኛ ደረጃ ይሄንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ ይሄ ጀሌ ከተሰማራው ህዝብን ካስመረረበት ተግባሩ በተለይ ደግሞ ዘረፋን እገታን ገበር እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይህን ያህል ብር ተጥሏል እያለ በእያንዳንዱ ነዋሪ ደጅ ላይ ወረቀት እየበተነ ይህን ያህል ብር ዛሬ ተጥሎብሃል ካልሆነ ማታ መጣባሃለሁ እንዲህ አረጋሃለሁ ልጆችን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው ስለዚህ በሁለተኛ መንገድ በዚህ ላይ የተጀመረ ሂደት አለ ይሄም ተጠናክሮ የሚቀጥል ነው የሚሆነው በሶስተኛ ደረጃ በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ በንግድ ተቋማት በንግዱ ዘርፍ የተሰማሩ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች የመረጃ ምንጮች ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታ ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው እነዚህን ኃይሎች ተጠያቂ ለማድረግ የተጀመረ ስራ አለ ተጠናክሮ ይቀጥላል የኦፕሬሽን ስራውና ይሄ ተጠያቂ የማድረግ ስራው አንድ ላይ ተመጋግቦ ተፈጻሚ ይሆናል ማለት ነው በክሉ ዘላቂ ሰላም ለማስፈን በሚደረገው ህግ የማስከበር እርምጃ ህብረተሰቡ ህግ የማስከበር ስራውን በሚዛኑ በመረዳት የበኩሉን ድጋፍ ሊያድርግ ይገባልን ብሏል ዶክተር መንገሻ በጋራ መግለጫቸው የሀገር መከላከያ ሰራዊት ከውስጥና ከውጭ የሚቃጡ ጥቃቶችንና ህዝብን የሚጎዱ ግጭቶችን ለማስቆም እየሰራ የቆየና አሁንም እየሰራ መሆኑን የገለጹት በመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌት አዳነ የመከላከያ ሰራዊት በክልሉ ዘላቂ ሰላም ለማስፈን ሁከትና ብጥብጥን ለማስቆም ከክልሉ መንግስት ጋር በመሆን ችግር በሚፈጥሩ የታጠቁ ኃይሎችና በመንግስት መዋቅር ላይ በሚገኙ አካላት እርምጃ መወሰድ መጀመሩን ገልጸዋል አሁን እየተፈጠረ አትማሩ አትነግዱ እንደዚህ አትሉም የሚለው ውቀትና ግርግርን ማስቆም መልክ ማስያዝ ነው ይህም በምንድን ነው ሰላም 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 ተብሏል ተደጋጋሚ ጠያቄ እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው ከዚህ በኋላ አላማው የሚሆነው ከኦፕሬሽን አንግል እውከትን ብጥብጥን አስወግዶ ለክልሉ ህዝብና መንግስት ሰላም ማስፈን ነው ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው ይሄ ታዲያ እስካሁን አልተተገበረም ነበር ወይ ከመከላከያ አንግል የነበረው ሁኔታ በከተሞች አካባቢ የምታውቁት መጀመሪያ ላይ ቀበሌ አንድ ተነስቶ ቀበሌ ሁለትን ተቆጣጠርን አይነት ነገር ስለነበረ ከተሞችን ብዙ ህዝብ የሚገኝበትን ነፃ በማድረግ መለስተኛ ኦፕሬሽኖች እየተፈጸመ አብዛኛውን ግን መከላከያ እጁን አስገብቶ ከህዝብ ጋር መወያየት ህዝብን ማዳመጥ ምንድን ነው ፍላጎቱ ምንድን ነው ጥያቄው መከላከያ ሰራዊት ለፌዴራል መንግስትም ለክልል መንግስትም ምንድን ነው ማቅረብ ያለበት ጥያቄያችሁ ምንድን ነው ይሄ ጥያቄ ታዲያ በሰላም አይፈታም ወይ ይሄው የሰላም አመራሮችን ወይም የሚያወያዩቸውን እናንተው ምራጡ ብሎ በጣም ረዥም ጉዞ ተጉዞ ውይይቶች እንዲደረጉ እንድናዳምጥ ህዝብ እኛ ያላወቅነው ነገር ካለም እንድናውቅ እንድንማር ህዝብ እንዲያስተምረን በጣም በርካታ ርብርብ ተደርጓል ችግሩ በሰላማዊ መንገድ እንዲፈታ በመከላከያ ሰራዊት በኩል የተለያዩ ስራዎች ሲሰሩ መቆየታቸውን የገለጹት በመከላከያ ሰራዊት የህዝብ ግኙነት ኃላፊው ኮሎኔል ጌትነት በጋራ መግለጫቸው አሁን የተጀመረው ህግ የማስከበር ስራም ተጠናክሮ ይቀጥላል ብለዋል አሁን ስንጀምር አንዳንድ እንቅስቃሴዎች በዚህ ሁለት ቀን በጀመር ነው እንኳ የከተማ ሴሉ አመት ባልና ነው እንደዚህ ልንል ነው እያለ ወደ ገጠር የመሸሽ ከግጭት ራስን አርቆ ወደ ተመረጡ ኮሪደሮች መሰባሰብ በማህበራዊ ሚዲያ በተለመደው ውዥምብር መንዛት በእንደዚህ ተደበደብክ ልትጨፈጨፍ ነው እንደዚህ አሰሩብህ እንዲህ አደረጉብህ አማራ በመሆንህ ነው እንዲህ በመሆንህ ነው የሚል በርክቷል ይሄ ማረክን ገደል ከሌን አፈን ከሌ መስተዳደር እንደዚህ ያልን አይደለም አሁን አሁን ደግሞ ተገልብጦ እየተመታን ነው እንዲህ እየተባልን ነው ምናምን ነው ስለዚህ ይሄ ተጠናክሮ ይቀጥላል ይህንን ስራ የምንሰራው በሚገባ አቅደንና ተዘጋጅተን ነው ማን የት አለ ያደርግ የሚል በመረጃ ተለይቶ የሚሰራ ስራ ነው የሃይማኖት አባቶች የአገር ሽማግሌዎችና ምሁራን በክልሉ ሰላም ለማስፈን በሚደረገው ጥረት የበኩላቸውን በጎ አስተዋጽኦ መወጣት እንደሚገባቸውም በጋራ መግለጫው ተመላክተዋል።